በቦሌ ቡልቡላ የሚገኘው አውዚሊዮም የካቶሊክ ትምህርት ቤት ለመጀመሪያ ጊዜ ተማሪዎቹን አስመረቀ ቦሌ ቡልቡላ የሚገኘው አውዚሊዮም የካቶሊክ ትምህርት ቤት ቅዳሜ መስከረም ስድስት 2015 ዓ ም ለመጀመሪያ ጊዜ የ12ተኛ ክፍል ተማሪዎቹን ያስመረቀ ሲሆን በበአሉ ላይም ክቡር አባ ጴጥሮስ በርጋ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ካቶሊካዊ ሰበካ ሐዋርያዊ ጽፈት ቤት ኃላፊ ባለፉት 12 ዓመታት እግዚአብሔርን ስናመሰግን ብዙ ነገሮችን ማንሳት እንችላል እንገኛለን በእናንተ ውስጥም የተለያየ ስጦታዎቻችሁን በመጠቀም እያመሰገን ነው የወደፊት ህይወታችሁ ደግሞ በተለያየ ከፍተኛ የትምህርት ተቋማት ስትገቡ እግዚአብሔር ከናንተ ጋር ይሁን በማለት የተናገሩ ሲሆን ለወላጆች ለመምህራን እንዲሁም ለማርያም የክርስቲያኖች ረዳት ሲስተሮች ምስጋናቸውን አቅርበው እዚህ የተቀበላችሁት ክህሎት በሚቀጥሉት የትምህርት ምዕራፍ ላይ አስተዋጽኦ አለው ስለዚህ የበለጠ በትምህርት እንቅስቃሴያችሁ ላይ ለውጤት እንድትበቁ አድራላለሁ በማለት መልክታቸውን አስተላልፈዋል በእለቱም ት ልጃገረዶች የተመረቁ ሲሆን ከተለያዩ ክፍሎች የተወጣጡ ተማሪዎች በፕሮግራሙ ላይ የተለያዩ ትርዒቶችን አሳይተዋል ትምህርት ቤቱም ለወጣቶች ብዙ ተግባራትን ያቀፈቅዶች ያሉት ሲሆን ከነዚህም ውስጥ ሙዚቃ ድራማና ና የበጎ ፍቃድ አገልግሎት ዋነኞቹ ናቸው በቦሌ ቡልቡላ የሚገኘው ይህ ትምህርት ቤት ለከፍተኛ የትምህርት ተቋማት ያደረሳቸው ተማሪዎች በስነ ምግባራቸው ምስጉን በውጤታቸውም ስኬታማ ሆነው የነጋዋን ኢትዮጵያ ብሩህ በማድረግ ረገድ ከፍተኛ ሚና ይጫወታሉ ተብሎ ተስፋ ይጣልባቸዋል